ከድምጽ ወያነ ትግራይ ጋር ቆይታ ያደረጉት የትግራይ ጄኖሳይድ ጥናት ኮሚሽን ኮሚሽነር ተባባሪ ፕሮፌሰር የማነ ዘርአይ በትግራይ ህዝብ ላይ የተፈጸመውን የጄኖሳይድ ወንጀል እንዲመረምር የተቋቋመው በተባበሩት መንግስታት ድርጅት የሰብአዊ መብቶች መርማሪ ኮሚሽን ጄኖሳይዱ በተፈጸመበት ቦታ በአካል ተገኝቶ የተፈጸሙትን ወንጀሎች ከመመርመር ይልቅ በርቀት ለማጣራት እያደረገው ያለው ጥረት ተቀባይነት የሌለውና ተጨባጭ ውጤትም ሊያመጣ የማይችል ነው ሲሉ ገልጸዋል። كم منجست تكرين كم كمانا تحقيق فلة دخل النسيخة بأكل أتصاريخة እንደ ትግራይ መንግስትም እንደኛም የተፈጸመው የጄኖሳይድ ወንጀል ሊታወቅ የሚችለው ወንጀሉ በተፈጸመበት ቦታ በአካል መጥተህ አጣርተህ እንጂ በርቀት የሚባል ነገር የለም። እንዲሁም የተሳሳተ መንገድ ተከትሎ የተሳሳተ ሪፖርት ያቀረበን አካል መነሻ አድርገህ መስራት አይቻልም። ምክንያቱም ጄኖሳይድ የተፈጸመበት የትግራይ ህዝብ ነው። ህዝቡም እዚህ ነው ያለው። ስለዚህ እዚህ መጥተው በሚገባ አጣርተው ነው መስራት ያለባቸው። የትግራይ መንግስትም ነግሯቸዋል መጥተው መስራት እንዳለባቸው። እንዲገቡ ፍቃደኛ መሆኑንና አስፈላጊውን ትብብር እንደሚያደርግላቸው ገልጾላቸዋል። በርቀት ወይም በኢሜይል የሚሰራ ስራ ትክክል እንዳልሆነም ገልጾላቸዋል። ምክንያቱም በዚህ መንገድ ትግራይ ላይ የተፈጸመው ጄኖሳይድ ማወቅ ስለማይቻል በእያንዳንዱ የትግራይ መሬት ሰው ተጨፍጭፏል። እያንዳንዱ መሬት በጠላት ቁምብላ ተቃጥሏል። ቢሆንም ግን የትግራይ መንግስትም ሆነ የትግራይ ጄኖሳይድ ጥናት ኮሚሽን እንዲሁም በውጭ የሚኖሩ ተጋሩ ዲያስፖራ በአቅማቸው በእጃቸው ላይ የሚገኙት የትግራይ ጄኖሳይድን ሊያሳዩ የሚችሉ መረጃዎችን መስጠት መቻላቸውንና መርማሪ ኮሚሽኑም እነዚህ መረጃዎች እጁ ላይ መድረስ መቻላቸውን ነው ተባባሪ ፕሮፌሰር የማነ ዘርአይ የተናገሩት። ግድማ ካብርካባ አብደገዘለት ግሩዋይ ተስቱ ከሰደድ እኛ ግን በቻልነው መጠን በውጭ ያለውም ትግራዋይ ያገኘውን መረጃ እንዲሰጣቸው መረጃ እንዲያገኙ ለማድረግ በተቻለ መጠን ጥረት ተደርጎ አስፈላጊውን መረጃዎች ሰጥተናቸዋል። እጃቸው ላይ ገብቷል። መጨረሻ ላይ ነው 4-5 ቀን ብለው ያስቀመጡት እንጂ የተቀመጠ ጊዜ ነበር። ይህ ግን እንደ መንግስትም እንደ ኮሚሽንም አልተቀበልነውም። ነገር ግን በተቻለ መጠን ወሳኝ የሚባል መረጃ እንደተሰጣቸው መረጃው አለኝ። ኦፊሻሊ ከመንግስት ተቀበልን። ፋሺስት ወራሪ ኃይሎች በትግራይ ህዝብ ላይ በየተኛውም ያለም ክፍል ያልተፈጸመ የጄኖሳይድ ወንጀል ፈጽመዋል ያሉት ኮሚሽነሩ አሁንም ቢሆን ይህ ወንጀላቸው በትግራይም ይሁን ከትግራይ ውጭ ባሉ የትግራይ ተወላጆች በተለያዩ መንገድ አጠናክረው እየቀጠሉበት ስለመሆኑም ተናግረዋል። አውላሊ ትግራይን ህዝብ ትግራይን ሁሉ ማዳዊ ዝሆነ ኩናት ተከፊቱ ኩለን አይነታት ገመናት ተፈጽመልን። በትግራይ ህዝብ ላይ ሁሉም አይነት የጄኖሳይድ ወንጀል ተፈጽሟል። አሁንም ቢሆን በትግራይ ህዝብና ከትግራይ ውጭ በሚኖር ትግራዋይ በቻሉት መጠን የጄኖሳይድ ወንጀላቸው አጠናክረው ቀጥለውበታል። ከአረብ ሀገራት በሚመለሱ ተጋሩ ላይም ይህን ተግባራቸው እየፈጸሙት ነው የሚገኙት። በአጠቃላይ ጄኖሳይዱ በጦርነቱ እንዲሁም ከጦርነቱ ውጭ ባሉ ስልቶች በመጠቀም ነው እየፈጸሙት ያሉት። ኮሚሽነሩ አክሎም በትግራይ ህዝብ ላይ የተፈጸመውን የጄኖሳይድ ወንጀል ዓለም አቀፉ ማህበረሰብ በሚገባ ይረዳው ዘንድ አስፈላጊውን ስራ ሁሉ መስራት ይኖርብናል በማለትም ጥሪያቸውን አቅርበዋል። ዓለም በዘምን መልኩ ዓለምን ሊያሳምን በሚችል መልኩ ልናጠናውና ልንሰንደው ይገባል። ዓለምን ለማሳመን ብቻ ሳይሆን ትውልድም እንዲማርበት ማድረግ ይኖርብናል። አሁን በትግራይ ህዝብ ላይ የተፈጸመውን ጄኖሳይድ ዳግም ሊፈጸም ስለማይገባ ማለት ነው። መልሶ መጽየውልን